ቤተ ክርስቲያን የተመሰረተችው 1973 ዓመተ ምህረት ነው። ያም ማለት የደርግ መንግስት ሀገሪቱን ይመራ በነበረበትና አስቸጋሪ በሆነው ፖለቲካ ወቅት ነው ይሄ ቤተ ክርስቲያን የተመሰረተው። የሆሳና እናት ቃለ ሕይወት ቤተ ክርስቲያን ያው በቅርብ ጊዜ ነው እናት የተባለችው። ቀድሞ ሆሳና ቃለ ሕይወት ቤተ ክርስቲያን ነው የምትባለው። አጀማመሯ በዚህ በሆሳና ከተማ ውስጥ የቃለ ሕይወት ቤተ ክርስቲያን አልነበረም በዘመኑ። የመጀመሪያው ቤተ ክርስቲያን ናት። ይሄ የተጀመረው በ1973 ዓ ም የደርግ መንግስት ሀገሪቱን ይመራ በነበረበትና ለክርስትና ምቹ ባልሆነበት ወቅት ነው ቤተ ክርስቲያኒቱ የተተከለችው ማለት ነው። ያን ለመተከል ምክንያቱ 1973 ዓ ም በአንድ ሳሎን በተደረገው የመሪዎች ምርጫ አምስት መሪዎች ተመርጠን፣ አምስቱም መሪዎች ከተመረጥን በኋላ ሆሳና ከተማ ላይ ቃለ ሕይወት ቤተ ክርስቲያን ያስፈልጋል በሚል ስምምነት ተደረሰ። በዛ ስምምነት ወቅት መቶ አለቃ ጴጥሮስ ገብሬ የሚባሉት የአውራጃ አስተዳዳሪ ነበሩና አባ ጎሌ ኑነሞ ጋራ አብሮ ወዳጅነት ነበራቸው። እሳቸውን ላክን መሬት እንዲሰጡ። በዛን ወቅት መሬት ለመስጠት በዚህን ጊዜ አይመችም፣ አይፈቀድም። ደርግ ሌላኛውን ቤተ ክርስቲያናትን እየዘጋ ባለበት በዚህ በሆሳና ከተማ አዲስ የቤተ ክርስቲያን መሬት ይሰጥ ማለት አይቻልም። ነገር ግን ይሄ መንግስት ልማትን የሚወድ መንግስት ስለሆነ ልማት ስም ጠይቁ፣ በልማት ስም ጠይቃችሁ ከዛ ለልማቱ መጋዘን ብላችሁ ስሩ። መጋዘን ብላችሁ ከሰራችሁ በኋላ በጓሮ በር እየገባችሁ አምልኳችሁን ትቀጥላላችሁ ብሎ መቶ አለቃ ጴጥሮስ ገብሬ ለአባጎሌ በነገሩት መሰረት ደብዳቤ ከሀዲያ ቃለ ሕይወት ቤተ ክርስቲያን ተጽፎ ለማዘጋጃ ደብዳቤ ገባ። በዛ ማዘጋጃ ጥያቄ ሲጠይቅ አውራጃ አስተዳዳሪው በትእዛዝ ይሰጣቸው በሚል አዘዙና በዚህ ምክንያት መሬት አግኝተን ነው ጸሎት ቤት የጀመር ነው። አባላት 19 ሰዎች ነበርን። ቤት 19ንም ቤት እየዞርን መጽሐፍ ቅዱስን እናጠናለን። የምናጠናው መጽሐፍ ቅዱስ ዮሐንስ ራእይ ነበረ። ዮሐንስ ራእይን ያስጠኑ የነበሩት አቶ አሰፋ ጃቴ የሚባሉ ዛሬ በአሜሪካ ሀገር አሉ። የጂቢአይ ምሩቅ ናቸው። እሳቸው እያስጠኑን እያለ ቤተ ክርስቲያን ያስፈልጋል የሚል ስምምነት ተደረሰና በዚህ አይነት ሁኔታ ያው 1974 ዓመተ ምህረት መሬት ተገኝቶ ጸሎት ቤት ስራ ተጀመረ። ጸሎት ቤት ስራው በ7x15 ሜትር የሆነ አዳራሽ ተሰራ። ያውም አዳራሽ በሚሰራበት ጊዜ ሚመኑ እዚህ ከተማ ያለ ነው በጣም ውስን ሰዎች ስለነበርን በዙሪያ ያሉት ቤተ ክርስቲያናት ለምሳሌ ቦብቾ፣ አሼ፣ ክድግሳ፣ ቃልሻ፣ ሹርሞ፣ ዱባንቾ እነዚህ ቤተ ክርስቲያናት ሚመናን አንድ አጠና ይዞ በመምጣት በአንድ ቀን ስራው ተጠናቀቀና ከዛ ወደ አምልኮ አዳራሽ አገልግሎት የጀመርነው ነሐሴ 1974 ዓ.ም ነሐሴ 20 ጀመርን። ያውም በዛ ዕለት አምልኮ ስንጀምር 22 ምእመን ብቻ ነበር። 22ቱም ምእመን ያው አምልኮ ስንጀምር መቀመጫ ምንም አልነበረም። ሳር ላይ ጎዝጉዘን በሳር ላይ ቁጭ ብለን እናመክ ነበር። ከዛ ቀጥሎ ሁለተኛ ስቴፕ ጅባ መሬት ላንጥፈን በጅባው ላይ ነው የምንቀመጠው ሁላችንም ማለት ነው። ቀጥሎም ደግሞ ጣውላ ነበረና ጣውላ ገዝተን ምተን የገጠር ጣውላ ምተን በመሬት ላይ ቁጭ አድርገን በዚህ አይነት ሁኔታ ያው ቤተ ክርስቲያኒቱ እንግዲህ እያደገች ስትሄድ ወደ ወንበር ተሻገርን። በዚህ አምን ሁኔታ አገልግሎቱ እየቀጠለ ሄደ ማለት ነው። ከዛ በኋላ የቤተ ክርስቲያኒቱን ያጋጠማት ችግር ነበር ወይም ተግዳሮት ነበረ። ተግዳሮቱ እንግዲህ ነሐሴ 1974 ዓመተ ምህረት ጀምሮ እስከ 1978 የካቲት ድረስ እያመለክን ከቆየን በኋላ የካቲት 16 1978 ዓመተ ምህረት እንዲዘጋ ደብዳቤ መጥቶ በዚህ ምክንያት ተዘግቶብናል። ከተዘጋ በኋላ ከየካቲት 1978 ዓመተ ምህረት እስከ ሰኔ 3 1982 ዓመተ ምህረት ድረስ ቦብቾ እየተመላለስን ነበር እናመልክ የነበረው እና በዚህ መካከል ላይ ከከተማ ጫፍ እስከ ጫፍ ያሉ ጥቂት ምእመናንም ቢሆኑ ቦብቾ በየማለዳ መመላለሱ እጅግ ከባድ ፈተና ነበረ። ያውም በርቀት በመካሄዱ ምክንያት የተነሳ ወጣቶች ማለዳ እሁድ እሁድ ማሌ ጥናት አለ፣ ከመንገድ ወጣት ይታፈስና ወደ እስር ቤት ይገባል። ከዚህ የተነሳ እኛ ማብራቱ ገና ከተማ ሳይጠፋ ነው ለአምልኮ እንሄድ ነበረው። እንደ አጋጣሚ ካረፈድን ያ ይገጥማል። ሁለተኛ ደግሞ በዚህ በማለዳ በመካሄዱ ምክንያት የተነሳ በተለይ ኳይራት ጅብ ሁሉ ገጥሟቸዋል፣ ሳይነጋ ወጥተው ማለት ነው። እንዲህ ያለ ፈተናዎች ሁሉ ታልፎ እግዚአብሔር አምላክ ፈቅዶ ያው በዛው በደርግ ዘመኑም በ1982 ዓ.ም ተከፍቶ ነው የመጣ ነው።
የአባላት እድገትን በማስመልከት ያው ጥቂት መጀመሪያ አምልኮ ቀን 20 ቀን 20 ሰው ብቻ የነበረው እየጨመረ ሄዷል። ያ ለመጨመር ምክንያቱ ምንድነው? አንደኛ ጥቂትም የነበረን ምእመናን ሁላችንም እንደ አገልጋዮች ነው የምንቆጠረውና ከባድ ጸሎት ይደረጋል። ምክንያቱም የደርግ ዘመን ነው ወቅቱ። ሁለተኛ ወንጌል ስርጭት ያለው ምእመን ይመሰክራል። ሶስተኛ የእሁድ ትምህርት ቤት ህጻናት አገልግሎት ላይ ትልቅ ትኩረት ሰጥቶ ህጻናት በአግባቡ ይያዛሉ። በዚህም ሁለት ሰው አራተኛው ደግሞ ለድሆች ድጋፍ ይሰጣል። እዚህ ከተማ ውስጥ የመጡትን መማኞች ድሆች በሚሆኑበት ጊዜ ድጋፍ ይደረግላቸዋል። ፍቅር ይታያል። ይህን እያዩ ሌሎች ሰዎች ሁሉ አረ እዛ ቤተ ክርስቲያን ትልቅ ፍቅር አለ፣ ትልቅ አንድነት አለ፣ ካመኑ አይቀር ወደ እነሱ ነው፣ ድሆችን አቃፊ ቤተ ክርስቲያን ናት እያሉ ብዙ ሰዎች ወደ ጌታ እንዲመጡ ምክንያት ሆኖ በዚህ አይነት አገልግሎቱ ቀጥሏል ማለት ነው። የሆሳዕና እናት ቃለ ሕይወት ቤተ ክርስቲያን በጣም ደስ የሚለው ጉዳይ በየጊዜ መሪዎች ይፈራረቃሉ። እያንዳንዱ መሪ የራሱ የሆነውን ቅርስ አስቀምጦ የሚሄድባት ቤተ ክርስቲያን ናት። በዚህ የተነሳ ቤተ ክርስቲያኒቱ በየጊዜ እየጨመረች፣ እያደገች፣ እያበበች የምትሄድ ቤተ ክርስቲያን ናት። ስለዚህ እነዚህ የሚታዩ ነገሮች በሙሉ በአንድ ጊዜ የተሰሩ ሳይሆኑ አንዱ በጀመረው ሌላ እየቀጠለ አንዱ በጀመረው ሌላ እየቀጠለ ያደረሰበት ነገር ነው። በዚሁ አንጻር ስንሄድ በቤተ ክርስቲያኑ ወደ 7000 ምእመናን አሉ። እነዚህ 7000 ምእመናንን ለመያዝ 9 ዞኖች አሉ። በ9 ዞን 45 ቡድኖች አሉ። በእነዚህ ዞኖች ላይ ቢያንስ 2 ወንጌላዊ አለ። በእያንዳንዱ ዞን ላይ 2 ወንጌላዊ ተመድቦ እያንዳንዱን ምእመን ይከታተላል። እያንዳንዱን ቡድን ይከታተላል። ስለዚህ አንደኛ በዚህ ቤተክርስቲያን 28 ሙሉ ጊዜ አገልጋዮች አሉ። እነዚህ አገልጋዮች በአጠቃላይ እነዚህን ያገለግላሉ። ሌላ ደግሞ በአስተዳደርም ስናይ የአስተዳደር ዘርፍ 21 ሰራተኞች አሉ። በአስተዳደር ዘርፍ በዛም የተቀላጠፈ አገልግሎት እየሰጠ እየመራ ያለ ነው። ከዛም በተረፈ እድገቱን እያሰፈን በኢትዮጵያ ውስጥ ብቻ በእያንዳንዱ ቦታ ለትምህርት 74 ወንጌላውያን አሉ፣ 2 ሚስዮናውያን አሉ ከሀገር ውጭ የሚያገለግሉ። ስለዚህ ቤተ ክርስቲያኒቷ በየጊዜ እያደገች እየጨመረች እየሄደች ነው ያለችው እንጂ ወደ ኋላ የተመለሰችበት ምክንያት ምንም የለም። ስለዚህ በጣም ደስ የሚል ጉዳይ ላይ ነው ያለው። ልማቱንም ስናይ በዛው አንጻር እናንተም እንደምታዩ የግቢውን ውበት አያያዝን አይታችኋል። ጸሎት ቤት ራሱን የቻለ 70 ሰው፣ 50 ሰው፣ 20 ሰው በቁጥር በሚመጡበት ጊዜ መገልገል የሚችሉበት ሌላ የማይረብሽ ልዩ የሆነ የጸሎት ቤት ተሰርቷል። የሽማግሌዎች ማደሪያና መሰብሰቢያ፣ የወጣቶች መሪዎች የሚሰበሰቡበት፣ የሴት መሪዎች የሚሰበሰቡበት ትልቅ የሆነ ግንባታ ተካሂደዋል። ከዛ በተረፈ ደግሞ ለመዘምራን ለተለያዩ ቢሮዎች መሬት ቀጥሎ 3 ደረጃ ያለው ፎቅ እየሰራ ነው ያለ ነው ፎቅ እየተሰራ ነው ያለው። ይህን ሁሉ ስናደርግ በቤተ ክርስቲያን ውስጥ ዋናው ዓላማ አድርገን የምናገለግለው አገልግሎት 2 አገልግሎት ነው። አንደኛ የወንጌል ስርጭት ነው። ሁለተኛ የጸሎት አገልግሎት ነው። የጸሎት አገልግሎት የማያቋርጥ 24 ሰዓት የሚጸሉ ጸሎታውያን አሉ። ሌላ ደግሞ በጸሎት ምሽግ የጸሎት አገልግሎት አለ። በዚህ በጸሎትም ቢሆን በጣም ሰፊ የሆነ አገልግሎት ነው እየተሰራ ያለው። በዚህ በወጣቶች ደግሞ ስናይ ናታንያም ብዙ ቁጥር ያላቸው ናቸው ያሉ። ይህን ግቢ በገንዘብ እናጽዳ ቢባል ማጽዳት የማይቻል በሳምንት 2 ቀን በነጻ እነዚህ አጽድቶ ይሰጡናል። ስለዚህ በአጠቃላይ በወንጌል ስርጭትም ቢሆን የዛን ያህል ባጀት በትኩረት የምንመድበው በወንጌል ስርጭትና በጸሎት ላይ ነው። ወንጌል ስርጭት የራሳችን የሆነ ኮሚቴ አለ። ያ ኮሚቴ ወደ 4-5 ቦታ በዚህ ዓመት ሄዶ ያን ማገልገል ችለዋል። ሽማግሌዎች እንደገና ጉብኝት ወንጌላን መድበን አሰማርተን አዝምተን እነሱ ያሉበትን ቦታ መሄድ አለብን ብለ ከ4ና ከ5 ቦታ በላይ ማንም መግባት በማይችል ደረጃ ገብተን ጉብኝት አካሂደናል። በዛም ጥሩ ውጤት አግኝተናል። እግዚአብሔር ይመስገን ደህና ነው እየተሰራ ያለው ስራ። በሰዎች ልማትም ቢሆን በአሰራርም ቢሆን በጣም ጥሩ የሆነ ስራ እየተሰራ ነው። የመጽሐፍ ቅዱስ ትምህርት ቤት አለን። በዲፕሎማ እንግሊዝኛና በአማርኛ፣ በዲግሪ አማርኛ፣
ለነዛ ሁሉ ክፍል ሰጠን። ማምራን ተመድቦ አስፈላጊ የሆነ እየተከፈለ በዛም በኩል አገልጋዮችን በከፍተኛ ደረጃ እያሳደግን ያለን። ለአገልጋዮች ደግሞ አንደኛ የኛ ቤተክርስቲያን አባል ከሆነ 30%ን ቤተክርስቲያን ትችላለች። ሙሉ አገልጋይ ከሆነ ሙሉ ወጪ አውጥተን ብዙዎችን እያስተማርን ያለነው። ስለዚህ ሁለት ሚስዮናውያን ለሁለቱ ሚስዮናውያን የሚያስፈልገውን ቀለባቸውን እየከፈል አንደኛ በአስመራ አንደኛ በናይጄሪያ አሉ። ጌታ ረድቶን በአገልግሎትም ዘር በጣም የሰፋ አገልግሎት ነው እያገለገል ነው። በልማትም ቢሆን በግንባታውም ቢሆን በቤተክርስቲያን አገልግሎትም ቢሆን ጥሩ የሆነ አገልግሎት አለን፣ እግዚአብሔር ይመስገን። ይህ ሁሉ የእኛ ሳይሆን እግዚአብሔር እያደረገልን መልካም ነገር ነው የምንናገረው። ይህ የግቢው ውበት ስታዩ አሁን ማታ ማንታ ስታዩ አንዳንዱ ሲመጣ ምንድን ነው ቤተ መንግስት አስገባችሁን ይላሉ። እና ይህን ያደረገ እግዚአብሔር ነው፣ እግዚአብሔር ይመስገን። ዋና የሁሉም ቅርስ ያለበት ነገር ነው፣ የአንድ ሰው ቅርስ አይደለም። ሁሉም ወደዚህ የሚመጣ ሽማግሌ እግዚአብሔር ይመስገን ለዚህ ለቤተ ክርስቲያን እድገት፣ ለመንፈሳዊ እድገት፣ ለሁሉም ነገር በጣም የሚያገለግሉ አገልጋዮች ስለሆኑ እግዚአብሔር ቤተ ክርስቲያን ባርኳታል። በዚህ ብቻ አይደለም፣ ቤተ ክርስቲያን ተከላ ላይ ብትጪ ቤተ ክርስቲያንን በመደገፍ እጁ በጣም የተዘረጋ ነው። የዚህ ቤተ ክርስቲያን በሁሉም መቅጣጫ ይዘረጋል። ማንም መጥቶ እዚህ ባዶን የሚመለስ የለም። የተቻለውን ያህል እንረዳለን፣ እናግዛለን። በዛ ነው በጣም ጥሩ የሆነ አገልግሎት አለን። መንፈሳዊ አገልግሎት ዙሪያ የወጣቶች አገልግሎት አለ፣ የሴቶች አገልግሎት አለ፣ የልጆች አገልግሎት አለ። ስነ መለኮት ኮሌጅ በዲግሪም በዲፕሎማም ፕሮግራም አለ። ጋብቻና ቤተሰብ አገልግሎት አለ። ብራና ድራማ ስነ ጽሁፍ አገልግሎት አለ። ጸሎት አገልግሎት ዘርፍ አለ። የወንጌል ስርጭትና ቤተክርስቲያን ተከላ አገልግሎት አለ። እያንዳንዱ ዘርፍ ወንጌላውያን ተመድቦ እያንዳንዱ ዘርፍ የየዘርፉ ኮሚቴዎች አሉ። በዛው በቡድንና በዞን ተከፋፍሎ ያን አገልግሎት በቤተክርስቲያንም በተለያዩ አገልግሎት ዘርፍ ላይ አገልግሎቶችን እናንቀሳቀሳለን። አገልግሎቱ ጤናማ ሆኖ እንዲቀጥል በእያንዳንዱ ዘርፍ 4 2 እና 3 እንደዚያ ወንጌላውያን ይመደባል እና ትምህርት እንሰጣለን። ተከታታይ የሆነ ትምህርት እንሰጣለን። የመጽሐፍ ቅዱስ ጥናት ቡድኖች አሉ። በዛ አይነት እንቀጥላለን። ክትትልና ትምህርትና ስልጠናን በተመለከተ ደግሞ ስልጠናዎች አሉ፣ ኮንፈረንሶች አሉ። ከዳንነት ጀምሮ ዳንነት፣ ጥምቀት፣ አገልግሎት ትምህርት፣ እምነት ተቋም፣ እንደገና ደቀ መዝሙር ትምህርት እንሰጣለን። በዚህ አይነት በቤተ ክርስቲያን ውስጥ ያለው ትምህርት አባላትን ከመያዝ አንጻር በዛ አይነት ይቀጥላል። ከወንጌል ስርጭት አንጻር በቤተ ክርስቲያናችን የወንጌል ስርጭት አገልግሎት በጣም በሰፊ እናንቀሳቀሳለን። ወንጌል ስርጭት ቢሮ ራሱ ለብቻ አለ፣ ኮሚቴ ለብቻ አለ። በወንጌል ስርጭት ዘርፍ 3 አገልግሎቶችን በመስጣት ማገልገል፣ በምስክርነት አገልግሎትና በጸሎት አገልግሎት በ3 ዘርፍ የተከፋፈለ አገልግሎት ይሰጣል። በዛ አገልግሎት ቤተክርስቲያንን እንተክላለን። ከሀገር ውጭ 2 ቤተሰቦችን ልከናል። በሀገር ውስጥ ደግሞ 74 ወንጌላውያንን ልከናል ወይም ሚስዮናውያንን ልከናል። በድምሩ 76 ወንጌላውያንና ሚስዮናውያን ልከናል። ይሄን አገልግሎት በቤተክርስቲያን እንድንልክ ከኛ ጋር አጋር ሆኖ የሚያገለግሉ ከደቡብ አፍሪካ አለ፣ ከአሜሪካ አለ። በቤተክርስቲያን 9 ዞን አለ። እያንዳንዱ ዞን አንድ ዞን ብቻ ነው እስካሁን ድረስ። ከዛም ዞን አንድ ተላከ አለ፣ 2 3 የላኩ አሉ። በቤተክርስቲያን ውስጥ ያሉ ቤተሰቦች የላኩ ወንጌላውያን አሉ። በዛ አይነት ቤተክርስቲያን ይህንን አገልግሎትን በጣም ታንቀሳቀሳለች። ምናልባት በዛ አገልግሎት እቅድ አለን። በእቅድ ለምሳሌ አጠቃላይ ያሉ ወንጌላውያን፣ ውጭ ያሉ ወንጌላውያን እና በውስጥ ያሉ ወንጌላውያን እንዲሁም ምእመናን በየዞናቱ ምስክርነት በሚወጡበት ጊዜ በዚህ ዓመት ለምሳሌ በዚህ ዓመት ያቀድ ነው 46,500 ሰዎችን በምስክርነት መስክረን ልናገኝ ነው እቅዳችን። ግን በዚህ ዓመት በዚህ ወር አሁን የዓመቱን ግምገማ ስንገመግምና ሪፖርት ስንሰበስብ 55,724 ሰዎችን በምስክርነት ደርሰናል። ከዛ ውስጥ 2,113 ጌታን ተቀብለዋል፣ 1,824 ደግሞ በንስሐ ተመልሰዋል። ክብር ለጌታ ይሁን። በዚህ ዓመት ደግሞ ልክ ቤተክርስቲያንን ለመትከል ባቀደነው እቅድ መሰረት 7 አጥቢያ ቤተክርስቲያናትን ተክለናል። በዚህ ዓመት እግዚአብሔር እየረዳን ጥሩ እንቅስቃሴ አለ። ሁሉም በመስጠት ብቻ አገልግሎት ዝም አይልም።
በማህድም ያገለግላል። በአከባብ ዙሪያ ያለ ከተማን ከከተማው ውጪ ባለው ዙሪያ ላይ ሄዶ 3 ቀንም 4 ቀንም ሄዶ የሚያገለግለው አለ። ከዛ ያለፈ ደግሞ ያንዳንዱ ወንጌላዊ ያለበትን የመሪ አገልግሎቶችና መንፈሳዊ ዘርፍ አንድ ላይ ሆነን በየአመቱ ክትትል እናደርጋለን። አገልግሎታቸውን እንፈተሻለን። ከሪፖርት ያለፈ በቦታ ተገኝተን አገልግሎታቸውን እንቅስቃሴያቸውን ዘጋ ያለውን ያጋጠመውን ችግር በሪፖርት ገለጹትን በአካል ተገኝተን ደግሞ እናያለን። ከዛ ተመልሰን ደግሞ ድጋፍ እናደርጋለን። የወንጌል ማህበርተኛ አባላት በገንዘብ የሚያገለግሉ 540 በላይ አገልጋዮች አሉ። በጸሎት የሚያገለግሉ በምስክርነት የሚያገለግሉ ደግሞ 120 ምስክርነት አባላት አሉ። በጸሎት የሚያገለግሉ በሰንሰለት ጸሎት ተከታታይነት የሚያገለግሉ ከ140 በላይ ናቸው። ግን በጸሎት አገልግሎት ለየት የሚለው ምንድነው? በየቀኑ የሰንሰለት ጸሎት አለ። በአመት ሁለት ጊዜ የ40 ቀን የ40 ቀን ጾም ጸሎት አለ። ከህዳር 1 ጀምሮ እስከ ታይሳስ 10 እና ከግንቦት 1 ጀምሮ እስከ ሰኔ 10 የ40 ቀን የ40 ቀን ጾም ጸሎት አለ። ከክትትል ከሰንሰለት ጸሎት ውጪ በዛ አይነት እናገለግላለን። የወጣቶች አገልግሎት እንደ ቤተ ክርስቲያናችን አብዛኛውን ከቨሬጅ የሚይዘው ሽፋን የሚይዘው የወጣት አገልግሎት ነው። ይህም ማለት ብዙ ዘርፎችን ያንቀሳቅሳል። በዚህ ጊዜ እንደ ወጣት ብዛትም አንግል ማለት ነው። ምክንያቱም ከ70-75% አዲስ ትውልድ ነው። በቤተ ክርስቲያናችን ወጣት ነው የሚበዛው ና ከዚህም አንግል ብዙ አገልግሎቶች በእነሱ ይሸፈናል። የመዝሙር አገልግሎት ብንል፣ የወንጌል ስርጭት አገልግሎት ናታኒም ተብሎ ለምሳሌ ወደ 400 ቁጥር ያለው ወጣት ይሄን ግቢ ያጸዳል፣ ቤተ መቅደሱን ያጸዳል። እንዲሁም ቴክኒካል ስራዎች ላይ ሳውንድ ሲስተም የወጣት እጅ ላይ ነው ያለው። የጸሎት አገልግሎት በብዛት በወጣቶች ይንቀሳቀሳል። የወንጌል ስርጭት እንደዛውም ብዙ አገልግሎቶች በወጣቶች የሚሸፈን ነው የሚሆነው ማለት ነው። እንደ ቤተክርስቲያናችን በቤተክርስቲያናችን በእቅዱ መሰረት በአመቱ በሚያዘው እቅድ መሰረት ምን ምን ስልጠናዎች ያስፈልጋሉ ለቤተክርስቲያናችን ተብሎ ይታቀዳል። ባቀድነው መሰረት አንዱ የወንጌል ስርጭት አገልግሎት ዘርፍን ማሰልጠን። ምክንያቱም ሁሉም ሰው መስካሪ ነው፣ እንደ እግዚአብሔር ቃል ሁሉም ሰው እንዲመሰክር ያዛል። ግን የሚመሰክርበትን ዘዴ ማወቅ አለበት። ራእይ ሸክም እንዲኖረው ወጣቱ ራሱን መስጠት አለበት፣ ህብረተሰብ ራሱን መስጠት አለበት። ከዚህ አንግል ስለ ወንጌል ስርጭት መማር መሰልጠን ወሳኝ ነው ብለን ነው የምናምነው። እንደ ቤተ ክርስቲያናችን የወጣት አገልግሎት ሰፊ ነው ብለናል። አንድ አላማ አለን። ምንድነው? ሁሉም ወጣት ቤተክርስቲያን ግቢ ውስጥ መገኘት አለበት፣ ቤተክርስቲያን ውስጥ መገኘት አለበት የሚል አላማ አለን። ሁሉም ወጣት የክርስቶስን ምሳሌነት እየተከተለ ደቀ መዝሙር መሆን አለበት የሚል አላማ ይዘናል። ሌላው ደግሞ ሁሉም ወጣት እንደ ቤተክርስቲያናችን አባል የሆነ ወጣት ማለት ነው የአገልግሎት ዘርፍ ላይ መሳተፍ አለበት። ማንም ከአገልግሎት ውጭ የሆነ ወጣት መኖር የለበትም የሚል እምነት ይዘን እየተንቀሳቀስ ጸጋውን የሚገልጥበት እንዲሆን አድርገናል። እንደ ቤተ ክርስቲያናችንም ቤተ ክርስቲያን እዝን መሪዎችን መስተዳድር ዘርፍ በወጣቶች አገልግሎት ላይ ትልቅ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው። ከባጀት አንግል ቢሆን ወጣቱ የሚውልበትን ኢንቫይሮንመንት በማመቻቸት ቢሆን እና ያን ብቻ አይደለም፣ መንፈሳዊ ትምህርቶችን ውጪ እንዳይመኝ ሌላ አካባቢን እንዳይመኝ ሁሉን ነገር ለመንፈሳዊ ሕይወቱ አስፈላጊ ነው፣ ለአእምሮ ብልጥግና የሚያስፈልግ ነው ብለን የምናምናቸውን ነገሮች ትምህርቶችን፣ ስልጠናዎችን እዚህ እያዘጋጀን ሲያስፈልግ ትሪፕ እንዲወጡ ሁላ ወጣቶች ያን ሁኔታ እናመቻቻለን። ምንድን ነው ያ አላማ? አንደኛ ክርስቶስን የሚወድ ትውልድ እንዲፈጠር ነው። ሁለተኛ ደግሞ ቤተክርስቲያንንም የሚወድ ትውልድ ቤተክርስቲያኔ ብሎ ቤተክርስቲያን አፍቃሪ የሆነ ትውልድ እንድነሳ ስለምንፈልግ፣ በዚህ ጊዜ አዲሱ ትውልድ ከቤተክርስቲያን እየሸሸ ብዙ ነገር እየሳበው ያለበት ጊዜ ላይ ስላለን ዋጋ እንከፍላለን። እንደ እግዚአብሔር ቃል በአመራር በመንፈሳዊ ዘርፍ እንዲሁም ደግሞ ፋይናንስ
አስፈላጊ ነገሮችን ወጣት ላይ ኢንቨስት እናደርጋለን እንደ ቤተክርስቲያናችን። ይሄም ደግሞ በቤተክርስቲያናት ዘንድ እብር በዙሪያ ባሉ ቸርቾች ዘንድ ብዙ ምሳሌነትን እያተረፍንና ብዙ ወጣቶችን ከጌታ ውጭ ያሉ ወደ ቤተክርስቲያን እየመጡ ያሉበት ፍሬ እያፈራን ያለንበት ዘርፍ ነው ማለት እንችላለን። ያም ምክንያቱ ወጣት ላይ ካልተሰራ፣ አዲሱ ትውልድ ላይ ካልተሰራ ቤተክርስቲያን ነገ አትኖርም። እንዲሁም ልጆች አገልግሎት ላይ ካልተሰራ ማለት ነው። ቤተክርስቲያንን ለማስቀጠል ልጆች ላይ ወጣቶች ላይ መስራት አለብን የሚል ቁርጥ ያለ አቋም አለን እንደ ቤተክርስቲያናችን። አገልግሎቱ ቀደም ሲል በተለያዩ አገልግሎት ዘርፎች ይገለገል የነበረ ነው። በመሪ ሽማግሌዎች፣ በዳቁናት፣ በኳይራትና በሌሎች ህብረቶችም ይገለገል የነበረ አገልግሎት ነበር። በይፋ ግን የተመሰረተው በ2010 ዓ.ም ሐምሌ 2010 ጀምሮ በይፋ ተመስርቶ እንደ ህብረት ተመስርቶ የተለያዩ አገልግሎቶችን በአንድ በማድረግ አገልግሎት መስጠት ጀምሯል። በውስጡ ዘርፈ ብዙ አገልግሎቶች አሉት፣ ግን በዋናነት አምስት ፒላሮች የያዘ ነው የኛ አገልግሎት። አንደኛው ልጆችን ማስተማር ነው። ልጆችን ማስተማር ስንል ልጆችን ሙሉ ለሙሉ የትምህርት ቤት ክፍያቸውን ሸፍነው ዩኒፎርም፣ ደብተር፣ እርሳስ፣ እስክሪብቶ፣ ቁሳቁሶችን ጨምሮ ሌሎች ድጋፎችንም ለተማሪዎች የሚያስፈልጉ ድጋፎችን ያደርጋል። ቅዳሜ ማለዳ ህጻናትን ያስጠናል፣ ያስተምራል፣ መንፈሳዊ ትምህርቶችን ይሰጣል፣ ቤት ለቤት ጉብኝት ያደርጋል። እንደዚሁም ደግሞ ደራሽ ድጋፎችን ለቤተሰብ ድጋፎችን ያደርጋል፣ ለልጆች ወላጆች ማለት ነው። ሁለተኛው ፒላራችን ወይ እኛ ስትሪም ብለን የምንጠራው አረጋውያንን መጦርና መንከባከብ ነው። በዚሁም ፕሮግራም ላይ በርከት ያሉ አረጋውያንን ይጦራል፣ ይንከባከባል። ወላጅ ወይ ደግሞ አሳዳጊ እንደዚሁም የሚጦራቸውም ሰዎች በቅርብ የሌሏቸውን ሰዎች የምንደግፍበት ፕሮግራም ነው። በዚህ ፕሮግራም ላይም ቤቶቻቸውን ማጽዳት፣ ንጽህናቸውን መጠበቅ፣ ጤናቸውን ማስጠበቅ እንደዚሁም ደግሞ ወደ ጌታ በሚሄዱበትም ጊዜ ሙሉ የቀብር ስነስርዓታቸውን ቤተ ክርስቲያን በፍቅርና ርኅራኄ በኩል ድጋፍ በማድረግ የምትሸፍንበት ፕሮግራማችን ነው። ሶስተኛው በጣም ሰፊ በጀትም የሚይዘው ራስ ማስቻል ወይ ደግሞ ማቋቋም የሚል ፕሮግራም አለን። ይሄ ፕሮግራም በአነስተኛ የገንዘብ ድጎማ ሰዎች ራሳቸውን እንዲችሉ ከድጋፍ እንዲላቀቁ የምታደርግበት ቤተ ክርስቲያን በስፋት የምትሰራበት አገልግሎት ነው። በዚህ አገልግሎትም ስልጠናዎች ይሰጧቸዋል። በራሳቸው የስራ ዘርፍ ወይ በመረጡት የስራ ዘርፍ ነው የሚሰማሩት በብዛት። እንደዚሁም ደግሞ በቅርቡ በማህበር በማደራጀት ደግሞ ሰፊ ስራዎችን በጋራ እንዲሰሩ የማድረግ ፕሮግራም አላት። ይቆጥባሉ። ከማይክሮ ፋይናንሶች ጋር በጋራ እናስተሳስራለን፣ የገበያ ትስስር እንፈጥራለን። ሰዎች ማርኬት ላይ ወጥተው ፕሮግራሞቻቸውን ወይም ደግሞ ማቴሪያልን ማቅረብ የሚችሉበትን ፕሮግራም ከቤተ ክርስቲያን ምእመናት ጋርም ጭምር በመፍጠር እናገለግላለን። የተለያዩ የሙያ ስራ ያላቸውንም ሰዎች ደግሞ አሰሪና ሰራተኛውን ህብረቱ በማገናኘት አገልግሎትን እየሰጠንበት ያለው የፕሮግራም ማዕቀፍ ነው። አራተኛው አካል ጉዳተኞች ናቸው። ለእነዚህ አካል ጉዳተኞች እንደ ጉዳት መጠናቸው የሚያስፈልጋቸውን ምርኩዝ ሊሆን ይችላል፣ ዊልቸር ሊሆን ይችላል፣ ክራንች ሊሆን ይችላል፣ መነጽር ሊሆን ይችላል፣ እኒና መሰል ቁሳቁሶችን ከሌሎች ኤንጂዎች ጋርም ጭምር እንደዚሁም ደግሞ ከመንግስት ተቋማት ጋርም ጭምር በጋራ በመሆን ድጋፎችን የምናደርግበት ፕሮግራም አለን። እነዚህ ሰዎች በየወሩ ደግሞ ቋሚ ድጋፎች አሏቸው። ቅድም ሳልጠቅስ ያለፍኩት አረጋውያን ላይም ልክ እንደዚሁ ቋሚ ድጋፍ በየወሩ ተቆራጭ ታደርጋለች ቤተ ክርስቲያን ለሁለቱም ፕሮግራሞች ማለት ነው። እነዚህ ሰዎች እኚህን ድጋፎች ይጠቀማሉ። ከዚህ ውጭም ደራሽ ድጋፎች ሲኖሩ በዓላት ላይ በጣም ከባድ ችግር ውስጥ ሲሆኑ ደግሞ ልዩ ድጋፎችንም ጭምር ቤተ ክርስቲያን የምታደርግበት ፕሮግራማችን ነው። አምስተኛውና እንደኛ ፕሮግራም የመጨረሻው ነው ብለን የምናስበው ልዩ ልዩ የምንላቸው ፕሮግራሞች ናቸው። ይሄ ልዩ ልዩ የሚለው ማዕቀፍ በውስጡ በጣም ዘርፈ ብዙ አገልግሎቶችን በአንድ ላይ የምናገለግልበት ነው። የመጀመሪያው ሆስፒታል ያሉ ህሙማንን የምንጠይቅበት ነው። ሆስፒታል ያሉ ህሙማንን የምንጠይቅበት
እንደዚሁም ደግሞ ማረሚያ ላይ የሚገኙ ታራሚዎችን የህግ ታራሚዎችን የተለያዩ ድጋፎችን ይዘን የምንጠይቅበት የጎዳና ልጆችን የምንመግብበት የምናለብስበት አብዛኛው ጊዜ የጎዳና ልጅን ሌሎች አካባቢ ላይም ይመገባል ድጋፍም ይደረጋል ግን የኛ ለየት የሚያደርገው ከነሱ ጋር ጊዜ በደንብ እናሳልፋለን ፍቅር ለመስጠት እና ደግሞ ሜንቶር ለማድረግ የምንሞክርበት ፕሮግራማችን በጣም ውጤታማ የሚያደርግበት የምንሆንበትን ፕሮግራማችን ነው ብለን እናስባለን እንደዛም እያገለገልን ስላለ ከዚህ ደግሞ በተለየ በዓላት ላይ በጣም ሰፋፊ ድጋፎች ይደረጋሉ በአንድ ዙር ከ500,000 ብር በላይ የሚሆኑ ድጋፎችን ቤተክርስቲያን በዓላት ላይ ጠብቃ ታደርጋለች በተለይም በገናና በፋሲካ በዓላት ላይ እንደዚህም ደግሞ ለዘመን መለወጫም ድጋፎች የሚደረጉበት ፕሮግራም ነው ልዩ ልዩ ድጋፎች ላይም እንደዚሁ ማካተት አለብን ብለን እናስበው ተፈናቅለው ከተለያዩ አካባቢዎች በጎርፍ ሊሆን ይችላል በጦርነት ሊሆን ይችላል በተፈጥሮ ጉዳዮችም ተፈናቅለው የሚመጡ ሌሎች ሰዎችን ድጋፍ እናደርጋለን እስካሁን ደግሞ ከዚህ በፊት ለነበሩ ችግሮችም ድጋፎችን ስታደርግ የነበረችበት ፕሮግራም ነው እነዚህንና ሌሎች ድጋፎችን ዩኒቨርሲቲ ላይም ልጆችን ማስተማር እንደዚሁም ደግሞ የአምሮ ውስንነት ያላቸውንም ሰዎች ደግሞ በቅርቡ የመድረስ ፕሮግራም አላት አጠቃላይ ደግሞ ቀድሜ ተቀስቀስኳቸው አምስቱ ፒላሮች ላይ ያሉ ሰዎችን በቋሚነት በአመት ሁለቴ ሜዲካል ጀነራል ሜዲካል ምርመራ ተሰጣለች ከሆሳና ሜዲካል ሚሽንና ከህብረቱ የጤና ባለሙያዎች ጋር በጋራ በመሆን ድጋፎችን እናደርግበት ዋና ዋና ፕሮግራሞቻችን ናቸው በእነዚህ ፕሮግራሞች ላይ በጣም ዘርፈ ብዙ ሰዎች ተጠቃሚ ናቸው ከ8 በላይ አረጋውያን ሲጠቀሙ ነበር በዘንድሮ ፕሮግራም ብቻ ከ63 በላይ ተማሪዎች በቋሚነት ሲደገፉ ነበር ከነዚህ ልጆች ተጨማሪ ጊዜያዊ ድጋፎችን ከ80 በላይ ተማሪዎችን ድጋፍ ስታደርግ አሳልፋለች ወደ 71 አካባቢ ቋሚ ራስ ማስቻል ፕሮግራም ላይ የታቀፉ ሰዎች አሏት እንደዚሁም ወደ 5 አካባቢ አካል ጉዳተኞችን ስትደግፍ አሳልፋለች ቤተክርስቲያናችን ደራሽ ድጋፎች ላይ ያሉ ድጋፎችንና ሰፊ ስራዎችን ስንመለከት ደግሞ ከ2.3 ሚሊዮን ብር በላይ ቤተክርስቲያን በአይነትም በገንዘብም በ2016 ብቻ ወጪ ማድረጓን ማየት ይቻላል ስቶሮች ላይ ሰዎች እንዴት ፈንድራይዝ እንደሚያደርጉ እንዴት ድጋፍ ኮሌክት እንደምናደርግ ከዚህም ደግሞ በተጨማሪ ሌሎች መካኒዝሞችን ተጠቅመን የገቢ ምንጮችን እናሳድግበት ሰዎች በጋራ የሚያገለግሉበትን መንገዶች ምንፈጥርበት ሌሎች ፕሮግራሞችም አሉን ወደፊት ደግሞ እግዚአብሔር ቢረዳንና ብንኖር እነዚህን ሰዎች በአንድ ማከል ሁሉንም ሰዎች በአንድ ማከል የማድረግ ፕሮግራም አለን ይሄንን የምታዩ ሰዎች በዚህ አቅራቢያም ያላችሁ ሀገር ውስጥም ከሀገር ውጭም ያላችሁ ሰዎች እግዚአብሔር ይሄንን አገልግሎት እንድናገለግል የሰጠን አገልግሎት ነውና ነውር የሌለበት አምልኮ የተባለበት ያዕቆብ 1:27 ላይ እንደተጠቀሰው ይሄንን አምልኮ በጋራ እንድናመልክ እንድናገለግል ጥሪ እናስተላልፋለን እግዚአብሔር አብዝቶ ይባርካችሁ አመሰግናለሁ ፕሮጀክቱ እንግዲህ ከተከፈተ ዘንድሮ 20 አመቱን አከብረናል ባለፉት 20 አመት ደግሞ በህፃናት ልማት ፕሮጀክት ላይ ስንሰራ ቤተክርስቲያንም መሪዎቻችንም አገልጋዮቻችንም ወንጌላዊም አጠቃላይ የአገልግሎት ዘርፎች ከኛ ጋር አብሮ ያገለግላሉ በዚህ አገልግሎት ላስት 20 አመት በተጓዝንበት ጊዜ ብዙ ፍሬዎችን ለማየት ችለናልና በዋናነት ሲሰራ የቆየው በፕሮጀክት ቆይታ ላይ 4 የድገት ማለት የልማት ኮምፖነንቶች ወይም ዴቨሎፕመንት ኮምፖነንቶች ላይ ነው የመጀመሪያው ልጆች ህይወት ላይ እና በቤተሰቦቻቸው ላይ መንፈሳዊ ህይወታቸው ላይ ከፍተኛ ትግል ከፍተኛ ስራ የተሰራው በዚህ የመሪዎች ሚና የወንጌላዊ ሚና የቤተክርስቲያን አገልጋዮች ሚናና የፕሮጀክት ሰራተኞች ሚና እጅግ ከፍተኛ ነው ሁለተኛ አገልግሎት ዘርፍ የነበረው በልጆች ትምህርት ላይ ነው እና እንግዲህ ኮምፓሽን ነው ድጋፍ የሚያደርግልን ፕሮጀክቱን በፋይናንስ ድጋፍ የሚያደርግልን እና በዚህ በኮምፓሽን ድጋፍ ሲደረግ በዋናነት ኮምፓሽን አንድ ፕሪንሲፕል አለ ማለት ልጆችን በክርስቶስ ኢየሱስ ከድህነት ነጻ ማውጣት ነው በዚህ ፕሪንሲፕል ላይ ልጆች ነጻ የሚወጡት በዋናነት በትምህርት ላይ ውጤታማ ሲሆኑ ነውና ላስት 20 አመት ላይ በሰራነው
ወደ 270 ልጆች ተመዝግበው በእኛ እጅ ከነበሩበት ዛሬ ወደ 196 ልጆች በመንግስትና በግል ተቋማት ተመርቀው የመንግስት ስራ ይዘዋል። ከዛ ውስጥ ከፍተኛውን ድርሻም ይዘው የዲግሪ ግራጁዌት ተማሪዎች ናቸው። ከመቶ በላይ እስከ 120 ከዛ በላይ የመጀመሪያ ዲግሪያቸውን ተመርቀዋል። አዘሴም ወይ በአንድ ጊዜ ሁለት ዲግሪ ተመረቁም ቁጥራቸው ከ20 የማንሱ ልጆች እንዳሉ ማወቅ ይቻላል ማለት ነው። የመጀመሪያ ዲግሪያቸውና ዲፕሎማ ከተመረቁ በኋላ በአሁኑ ሰዓት የማስተር ዲግሪያቸውን ደግሞ ሰርተው በተለያዩ መንግስት ተቋማትና በግል ተቋማት እንዲሁም በኤንጂኦ የሚያገለግሉ እንዳሉ መረጃዎች ይጠቁማሉ ማለት ነው። አሁን ከነዛ ልጆች እነኚህ ትናንትና ምንም የሌላቸው እጅግ አድገው በልጽገው ቤተሰቦቻቸውንም ጭምር ከድህነት እንዳወጡ መኖሪያ ቤት የሌላቸው መኖሪያ ቤት ሰርተው ትዳር ወጣቶችም ትዳር አድርገው በትልቅ ባንኮች ማናጀሮች ሆነዋል። ከዛም በዘለለ ሐኪሞች በሜዲሲን ግራጁዌት ያደረጉ ተማሪዎች ተፈጥረው ዛሬ በእኛም ሆስፒታል በአገሪቱ ባሉ ሆስፒታሎች በጤና ሕክምና የሚያገለግሉ አሉ። በአካውንቲንግ በኢኮኖሚክስ በተመርቀው ደግሞ ባንኮች ላይ ማናጀሮች ሆኑ አሉ። ከዛ በዘለለ በግል ደግሞ ኢንተርፕሪነር ሆነው ትልልቅ ስራዎች የሚሰሩ አሉ። ለምሳሌ ያህል አንድ ፕሮጀክት ልጃችን አሁን ኢንቨስተር ነው። ጋምቤላ ላይ ትልቅ የእርሻ ልማት እየሰራ ነው ያለው። ልጆቹ 257 ልጆቹ ከተመዘገቡ በኋላ በቆይታቸው ማህበራዊ ነገራቸው ከኮሚኒቲ ጋር ያለውን ማስተጋብር በምንቻለው ደረጃ ተሰርቶ እነኚህ ልጆች ብዙ ቤተሰቦችን ይረዳሉ፣ ድጋፍ ያደርጋሉ። ከዛም መነሻ ዛሬ እነሱ ብቻ ተደራጅተው ተረጂዎች አይደሉም፣ በግላቸው ይሰራሉ፣ ኢኮኖሚያቸውን አሳድገዋል። እኛ ተረተ መቀመጥ የለብንም ብለው ከ20 የማንሱ ልጆችን ያስተምራሉ። እና ያም የሚያስተምሩት ውጭ አይደለም፣ ሌላ ቦታ አይደለም፣ የኛ ቤተክርስቲያን ፍቅርና ሪራ የሚባል አገልግሎት አለ። ለዛ አገልግሎት ዶኔት ያደርጋሉ። አይ ቲንክ ወደ 20 የሚጠጉ ልጆች አላማቸው አሁንም ምንድነው ከዛ በላይ ለማገልገል ራይ እንዳላቸው ከነሱ የምንሰማው መረጃ አለ ማለት ነው። ሌላ ይሄ ከማህበራዊ ልጆችን ከማገልገል አንጻር እኛ ትናንት ተገልግለን ያ መርዳት አለብን በመን ሶስት አራተኛ የመጨረሻ ቅድም አካዳሚካል ብያለሁ፣ መንፈሳዊ ነገራቸውን ብያለሁ። እነኚህ ነገሮች ላይ በጣም የተሻለ ስራ ለመስራት ሞክረናል ማለት ነው። አሁን እነዚህ ልጆች እዛ ደረጃ ከደረሱ በኋላ ደግሞ ቤተክርስቲያን በዚህን ሰዓት ሌሎችንም ልጆችን መልምሎ እነኚህ ከወጡ በኋላ ሌሎች ልጆችን መልምሎ ተቀብሎ እየሰራ ነው ያለው። 324 ልጆች እየሰራ ነው ያለው ፕሮጀክቱ። እንግዲህ አሁን በዚህን ሰዓት መነሻ በ1996 ነው ጀመረው። ነገር ግን በዚህን ሰዓት ሶስት ፕሮግራሞችን ነው የሚሰራው። አንደኛ በእኛ ቸርች ውስጥ 280 አካባቢ ልጆችን ሰፖርት እናደርጋለን። እንደገና አራዳ ቃሌዎች ቸርች ደግሞ በሲሲ ፕሮግራም ወደ 70 ልጆችን አገልግሎት እንሰጣለን። ሁለተኛ ፕሮግራም ነው ሲሲ ይባላል። ሶስተኛ ፕሮግራም መልቲ ፕሮግራም ማለት ሰርቫይቫል ፕሮግራም ይባላል። እናቶች ከነፍሰ ጡር እናቶችን መልምለናቸው የዲያዲያ የሆኑ 15 ይገኛሉ ማለት በዚሁ መልኩ ያገለገለን እንገኛለን ማለት ነው። እኔ ከአባቴ የተቀበልኩት ወንጌል በኔም በልጆችም ስልጣን አለው፣ ኃይል አለው፣ ጉልበት አለው። እግዚአብሔር ረድቶን ለዚህ ሁሉ ምክንያቱ ወንጌል ነው። የአባቶቻችን ወንጌል ለኛ ህይወት ሆኖልናል፣ ምግብ ሆኖልናል። እግዚአብሔር ይመስገን። እግዚአብሔርን ላመሰግን ወዳለሁ። አባቴ ሩጠዋል አስሩጠዋልም። ያው እናንተ ሁሉ ምስክር ናችሁ። የኔ አባት ብቻ አይደለም አባ ጎሌ የህዝብ አባት ነው። ስለ አባቴ አባ ጎሌ ወይም አባቤ ልናገር የሚፈልገው ከወንጌል አንጻር ለወንጌል ስርጭት ብዙ ስፍራ ይሰጡ እንደነበረ ጌታን ከተቀበሉበት ማግስት ጀምሮ ሌላ ስራ አልነበራቸው። ይኸው ነው እሳቸው ስራቸውም ኃላፊነታቸውም በዚህ ውጤታማ ነበሩ። ከዚህ የተነሳ ብዙ ፍሬ አፍርተዋል። በቤተ ክርስቲያን በሄዱበት ሁሉ የፍቅር ሰው እንደነበረ ታሪክ ይናገራል።
ይታወቃልና እኔ አሁን ልል የሚፈልገው አባቤ የኛ አባት ብቻ አልነበሩም፣ የህዝብ አባት ነበሩ። ከዛ የተነሳ ብዙ ጊዜ ከሳቸው ጋር አናሳልፍም ነበር። ብዙ ጊዜ የምናሳልፈው ከእናታችን ጋር ነበረና እሳቸው በተገኙ ጊዜ ማታ ከአንድ ሰዓት እስከ ሁለት ሰዓት የመጽሐፍ ቅዱስ ጥናትና ጸሎት ጊዜ ነበረን። በተገኙ ሰዓት ይገኛሉ፣ እሳቸው በሌሉ ጊዜ እኛ እናካሄድ ነበር። ይህንን ሁሉ ዛሬ እየተካሄደ ያለውን ቤተ ክርስቲያን እንዲሰፍቶ ሰው ሲያገለግል ልጆች ሲበረቱ የእኛም ልጆች አገልጋዮች ሆኑ ባለማየታቸው ያ ይቆጨኛል ስለ አበቤ ሳስብ። በተለይም ሶስቱ አርበኞች የትም ብትሄጂ የአባ ጎሌ አምላክ፣ የአባ ዶግሰው አምላክ፣ የሽጉጤ አምላክ ተብሎ በሄድንበት ቦታ ሁሉ እንሰማለን። ስለዛ ደግሞ እግዚአብሔርን እጅግ አድርገን እናመሰግናለን። እነሱ ወደ ክርስቶስ ቢሄዱም ስራቸው አልሞተም፣ ዝናቸውም አልሞተም፣ ጀግንነታቸውም አልሞተም። ስለዚህ ጌታን እጅግ አድርገን እናመሰግናለን። አባቴ ጎን ለጎን ሁለት ስራ ይሰራ ነበር። 10 ሰዓት ከሌሊቱ ተነስቶ ያርሳል። ሲነጋጋ 12 ሰዓት በበቅሎ ተቀምጦ ወንጌል ሊያሰራጭ ይወጣል። ከዛ መጥቶ ወደ ማታ መጽሐፍ ቅዱስ ያነባል፣ ውሏችንን ይጠይቃል። ማታ ማታ መጽሐፍ ቅዱስ ያስተምረናል። ጎን ለጎን ነው። ሰነፍ አይወድም። አሁን ለምሳሌ እኛ ገጠር ዱባንቾ ነው የነበር ነው። በሳምንቱ የሚሰብከውን ሰው ከፈለገ ለዛ ሰው አገልግሎት ለመስጠት ከታሰበ ቀድሞ አካባቢውን ጎበኝቶ ይመጣል። ለምን? እሱ ያላጠረ ከሆነ ሰፈሩን ጎመኖችን ካልተከለ አትክልት ጓሮ ላይ ከሌለ መስበክ አይችልም። ክርስቶስ ሰነፍ አይደለም፣ ሰራተኛ ነው። በሚል ደግሞ አንተ ማስተማር አትችልም፣ አልሰረህም፣ ልጆችን ሚስትህን አስርበሃል ይላል። ስለዚህ ሊሰራ የማይወድ ሰው መድረክ ላይ ወጥቶ መስበክ አይችልም። ለምን? እዛ ጋር ቤተሰቡን አስርቧል፣ ልጆችን አስርቧል። ስለዚህ ጠንካራ ሰው ይፈልጋል። በግብርናም ደግሞ ፍቅር አለ ወይ፣ ተስማምቶ ከባለቤቱ ጋር ይኖራል ወይ የሚለውን ክርስቶስ ፍቅር ነውና ፍቅር አለ ወይ፣ ተስማምቶ ይኖራል ወይ ብለው በስተጀርባ ያጠናሉ። በዛ በሁለቱ ጎበዝ ከሆነ ነው መጥቶ መስበክ የሚችለው መጥቶ ማስተማር የሚችለው ማለት ነው። ይሁድለት እንደዛ አይነት ስራ ይሰራል። አባቴ በሁሉ ጀግና ነው። ሲሰራ፣ ሲናገር፣ ሲያስተምር ጀግና ነው። 10 ቋንቋ ይችል ነበር። ጀግና ነው በቃ በሁሉ ነገር። እኛም እንደሳቸው ብንሆን ደስ ይለናል። እናቴም ጀግና ናት። የእናቴ ብርታት፣ ጉልበት፣ ጸሎት ነው እሳቸውን ያበረታው። እንግዳ ትቀበላለች፣ ለእሳቸው ትጸልያለች። እሳቸው ወንጌል ሊመሰክሩ ሲወጡ ግብርና ስራ ታሰራለች። ደግሞ ድሆችን ትሰበስባለች፣ ለድሆች ለተራበት ትሰጣለች። እንደዛ ነበር ስራቸው። እኛም በዚህ እንድንበረታ እንግዲህ እግዚአብሔርን እየጸለይን እኛም ባለን አቅም እየሮጥን ነው፣ ድሆችን እንረዳለን። ቤተሰብ ተሰብስበን በየአመት በዓሉ የሚያስፈልገውን አስፈጭተንም በልብስ ቢሆን በዱቄት ሁሉ ነገር የአቅማችንን ያህል እንሰጣለን። ገና ልናሰፋ እንፈልጋለን። እግዚአብሔር ባጀት እንዲለቅልን እየጸለይን እንገኛለን።